እኔ ሌላ ሰው ማውራት ብትፈልክ ምን ብለክ ነው የምታወራው? አንዱ ሐሳብ ነሽ ብርቱ ነሽ ምን ማድረግ እንዳለብሽ ታውቂያለሽ እንዴት መልወ እንዳለብሽ ታውቂያለሽ አንቆንጂ ነሽ እኔ በጣም ትልቁ ቀን የነበረው ያው አንተ ከሰብት ይወጣበት እና እኔ ልደት አንድ ቀን መገጣጠሙ ነው። ከኛ ግንኙነት የተማርከው ትልቁ ትምህርት ምንድን ነው? ፍቅረት ተምር ያለው ትግስትን ተምር ያለው አንድ ልብና አንድ ሐሳብ ከሆነ ሰው ምንም ማድረግ እንደሚችል ተምር ያለው። ሰዎች ስለ ፍቅራቸው ሲናገሩ ቃላት ያጥረኛል ምናምን ሲሉ እንዴ ለምን እናምላለው? ግን እውነትም ቃላት ያጥራል። በጣም ስለምትወደው ስለምናገር በምን አይነት ቃላት ነው እሱ መካብ የምችለው ብለ ስለምታስ ያጥራል እና ማፍቀሬን ያው እንዴ አልነግርህ። መጀመሪያ እንዳፈቅሽ የሚያደርገኝ ማለትሽ ሪሌሽንሺፕ ላይ ፊቸር የሚያስብ ሴት ናት። ብርቱ የሆነ ሴት ነው ነው አይምሮ ላይ የነበረው ሰው አፉን ሲከፍት ነው ውስጥ የሚታየው እና አብሪ ያለሽ ፊቸር ያለሽ ህይወት ምናምን በጣም ብርቱ ሴት ስለነበር የኛ ፍቅር የቲቪ ድራማ ቢሆን ረስ ሞመንት ይሆናል። በስንቱ ኖላ አሸናፊ ይባላለሁ ወይም ኖሌክስ። እኔ ኮዚ ተአስመሮ ይባላለሁ። ኮዚ እጨኛው ብሶ ግን ወንድምናት ነው ምን መስለው እንመሳሰላለን። እሺ የተዋወቅ ነው የዛሬ ስንት አመት ነው? በጣም ረጅም አመት። እኔ 9ኛ ክፍል እሱ 10ኛ ክፍል ይያለ ያወቅኩት እሱ አያቀኝም ነበር። ያንታይ መጀመሪያ ስንገናኝ ስለኔ ያስብሽው ምንድን ነበር? መጀመሪያ ስንገናኝ ስላንተ ያሰብኩት በእውነት እንደዚህ ቁም ነገረኛ አትመስልም ነበር። ደሞ ታቃለህ ያው ትምህርት ቤትም እያለን ቁጣለ ወይዘም ትምህርት ቤትም እያለን የነበሩት ነገሮች አሪፍ አልነበሩምና ከዛ በኋላ ደሞ ኮሌጅ ገብተ አንተም ተመረቀ እኔም ምናምን ነው ከተገናኘን በኋላ አሪፍ እንደዛ ስላየው ደስ ብሎኝ ነበር በእውነቱ። እሺ አሁን እኔ ነኝ። እሺ ስለኔ ሌላ ሰው ማውራት ብትፈልግ ምን ብለክ ነው የምታወራው? ስለኔ ሌላ ሰው ማውራት ብትፈልግ ምን ብለን የምታወራው? ስለአንቺ ሌላ ሰው ለመናገር ብዙ ነገር ማለት ይችላል። ስለአንቺ በጣም ብዙ ኳሊቲ አለሽ። ከዛ ኳሊቲዎችሽ ደግሞ አንዱ ሐሳብ ነሽ። በጣም የምታስቢው ብርቱ ነሽ። እሺ ማለት ምን ማድረግ እንዳለብሽ ታውቂያለሽ፣ እንዴት መኖር እንዳለብሽ ታውቂያለሽ። እኔ እንዴት መረዳት እንዳለብሽ ስለምታውቂ ቃንቺ ለኔ ብርታቴ ስለሆንሽ ያንቺን ብርታት ባንቺ ብርታትን ስለበረታው ብርታት ሲኖር የማውል እና ደግሞ ቆንጂ ነሽ። እሺ ላይክ በህይወት ስንኖር ትልቁ ነገር አጋዥ የኛ ምንለው ሰው የሚያግዘን ሰው በብር አይደለም በሐሳብ ሐሳባችሁ የሚደግፍላችሁ ያላችሁበትን ነገር በቃ ትቻለሽ አይዞሽ መባል ራሱ በጣም ትልቅ ነገር ነውና እኔም ባባ እንደዛ ነው ማለት በመደክምበት ሰዓት አይዞሽ ትቻለሽ ያለኝ ነው እዚህ ደረስኩትና ደካማ ጎኔን ሳታይ ጠንካራ ጎኔን ብቻ እየደገፍክ እዚህ ስላደረስከኝ አመሰግናለሁ። እሺ ያበለ ጥያቄ። እሺ የኛ ፍቅር የቲቪ ድራማ ቢሆን ረስ ሞመንት ይሆናል። በስንቱ የብሬ ነው በስንቱ ከኛ ግንኙነት የተማርከው ትልቁ ትምህርት ምንድን ነው? ከኛ ግንኙነት ከኔ እና አንተ ማለት ነው ከፍቅር ህይወታችን የተማርከው ትልቁ ትምህርት ምንድን ነው ላንተ? ብዙ ነገር ተምሬያለሁ። ፍቅርን ተምሬያለሁ፣ ትዕግስትን ተምሬያለሁ። እና ደግሞ አንድ ልብና አንድ ሀሳብ ከሆነ ሰው ምንም ማድረግ እንደሚችል ተምሬያለሁ። ትልቁ ነገር እሱ ነው። እሺ ከኛ ግንኙነት ውስጥ የተማርኩት ነገር ቢሆን ተፈትኖ ማለፍ እንደሚቻል ዋናውና ትልቁ ነገር በፈተና ውስጥ
ትግስት ካለ ምንም ነገር ማለፍ እንደምችለው እቺ ወቀ ወንድ ተጠራ ያብሪስ ይያቀር እሺ በዛው ሞክ ስለሚፈልግ ሎተሪ ከደረሰ እሱና ያሰብክ ነው አይደል እሺ አቅሙ ቢኖርሽ አንድ ልሰጪኝ የምትፈልጊው ስጦታ አንድ ነው አንድ ብቻ ነው አንድ ብሰጪኝ በጣም ደስ ይለኛልና አንቺ ደግሞ አቅሙ ኖሮሽ ብሰጪኝ ደስ ይለኝ ስጦታ ነገሮችን አስተካክሎ በጣም ወደምትወደው ስራ ብትመለስ እና የምትወደውን ስራ ብትሰራ ደስ ይለኛል ነው ሁሌ ማስበው ነው በእውነት ፈጣሪ ደርቶኝ ሙሉ የስቱዲዮ ቃዎችን ካሜራዎችን ብገዛለ ደስ ይለኛል ምክንያቱም አይ ኖ ሬንጅ ሮቨር እንደምትወድ መኪናው እንደምትወደው አውቃለሁና ግን እሱን ከመገዛለ ላይክ አንተ እኔ ስቱዲዮ ብከፍት አቅም ኖሮኝ እግዚአብሔር እርቶኝ ስቱዲዮን ብከፍትለ ሰርተ ማምጣት ይችላል ብዬ ስለማስብ ነው እና ደግሞ እናርቀዋለን ቀጣይ ነው ሌክስ ፕሮዳክሽን አለሽ ማስተወቂያ ነው ስራይ ካሜራ ነው የፕሮዳክሽን ስራዎች ነበር መሰራው ሰራ ነበር መሃል ላይ ግን አየር ባየር ነበር መሰራቸው ስራዎች በራሴ ነበር መሰራው እና ትንሽ ካስተመሮቻችን እናምን ስቱዲዮ እየፈለጉ መጡና የኛን ፑሽ አረጉኝ ስለዚህ በቃ ስቱዲዮ መከፈት አለብኝ ብዬ ሊሚት ማድረግ ነበርብኝ ያሉትን ስራዎች አቆምኳቸው መሰራቸውን ስራዎች አቆምኳቸውና ወደዛ ለመመለስ ኦልሞስት እንትን ይያልኩ በተሻለ ስራ ለመምጣት ማለት ያቆምኩበት ሪዝን እሱ ነው ያው ካስተመር የኛ ስራ ትንሽ ኃላፊነት ይወስዳል ታሪክ ስለሆነ ምን አስቀረው እሱን ታሪክ ደግሞ ሰው ትረስት አርጎ ነው የሚሰጥክ ስለዚህ እሱን የሚያይበት የሆነ ትረስት የሚፈልግ ነበር ከስተመራችን ስለዚህ እሱን እስክናሟላ ትንሽ ብናዘገየው ብለን አስበን አቆምነው እኔ እንኳን ብዘነጋው ሁሉ ጊዜ የምታስተውሰኝ የኔ ውዱ ማንነት ምንድነው ውዱ ማንነት ይበቃ ሲያንተ ምትወድልኝ ወይም ደግሞ የኔ ውዱ ማንነት ትወድልኝ ውዱ ማንነት ጭጣጣር ትላለች ወል ሙስሉ ማንነትሽንም ውዱ አለው ግን በጣም ውዱ ግን ውዱ ማንነት እኔ እንኳን ብቶ ያን ነገር ብዘነጋው ብረሳው ምታስተውሻ ይከብዳል በጣም ጥያቄው ግን ልሞክር እሺ ብዙ ወርቅ እና ውድ ማንነቶች አሉሽ ግን ቴንክ ዩ አይ ቲንክ ምትረጂኝ መስለኝ እሱም ማንነትሽን ሙሉ መስለኝ እና ደግሞ ዘናጭነትሽ እሱም ማን በጣም ሙሉ ሆነ ዘናሽ ሴት በጣም ደሞ ደፈቀርሽ መስፈርት ነበር ላይክ ስንገባ ገና ሳንጀምረው መስፈርት ነበር አይ ነው እሺ ማነትሽን ብትየው ራሱ ከበጣም ሞዶ ማነት ነው ግን አታያ ስለዚህ እኔ መዘነጥ ባቆም እቺ ልጅ ለመዘነጥ አቆመች የኪስ ብር ያስፈልጋታል እና ምን ተላለ ማለት እንት እሱ ነው ፖቲክ ነው መከፈት የፈጠነ እሺ እኔ ይገርማል ወተን እንዝናና ሲለኝ ወይ ወጪ ላዝናናሽ እራት ልጋብ ሲለኝ ኖ ልብስ ግዛልኝ ምን አይነት ሰው ነኝ እና ዲስ ማች ነው ስለ ልብስ በጣም ነው የምወደው በቃ እና እነት ቁም ሳጥኔ እኮ በጣም ብዙ ልብስ አለ ግን ያለ አይመስለኝ ሁሌ ይለኝም ሲለሰለው ነው ይሳው እዚህ ምድር ላይ ከኔ ጋር ይቀርሽ አንድ ቀን ቢሆን በዛ አንድ ቀን ምን ማሳለፍ ነው የምትፈልጊ? በጣም ከባድ ነው። ከባድ ነገ ቢሆን ይማል። ነገ ቢሆን ነገ ቢሆን ሰው ነገ ቢሆን አንድ ቀን ነገር ግን ማሳለፍ የምትፈልጊ? ቢስማ እኔ እንጃ በጣም ከባድ ነው። በመዝናናት አልልህም። ምክንያቱም ምንም የሆነ ሀያዘን ሰዓት ስለሆነ ማሳለፈው የተዝናናው ማሳለፍ አይመስለኝም። እንዲሁ አይናይንህን እያየው ሙሉ ይመስለኛል። አይናይንህን እያየው ለአንተ ያሳለፍ ነው ከባድ ጊዜ የትኛው ነው?
ከባዱ ጊዜ አይ ጃ ብዙ ከበር ጊዜያቶች አሳልፈናል ታቀልሽ እዛ ሚዲያ ይመች ይመች አላቀም ግን ያስተምራል እኮ ምንም ማንኛውም ሰው አዎ ግን ለብቻ ያሳልፍኳቸው ጊዜያቶች ለኔ በጣም ከባድና አስጠያቂ ጊዜ ናቸው እሰር ቤት የነበርኩ ጊዜ ማለት ነው እነሱ ጊዜ መስሎኝ በጣም ከባድ ይሆንብኝ ከዛ ውጪ አንዴ መስከን በቃ ስብተን አለ በጣም ብዙ ግን በጣም በጣም ከባዱ ያ ነው ኦልሞስት በቃ ኸይመሩ የማይጠፋስ እግዚአብሔር ይመስገን ያው አልፈነዋል ማይታለፍ የለም አይደል ኦልሞ አሁን ተሰብሬ ነበር ግን ያው የታሰርኩት በጥቃቅን ስህተቶች ነው በአንድ ፔፐር ስራችን አሁንም ሰራው ስራ ከፔፐር ጋር ያገናኘዋልና በአንድ ፔፐር ስህተት ነበረ እና ትንሽ ታይሚንጉ ስለተላለፈ ነበረ ብዙ ጊዜ የታሰረ አይደለም አንድ 10 ቀን የታሰርኩት ግን ያ 10 ቀን ማድረጅም ነበር ብዙ አመት ምናምን ሆኖ አይደለም አንደኛ እንደኔ ሰው እንደራሱ የምትረዳው እንደራሰ ነው ሁሉንም ነገር የምትቀበለው እንደራሱ ነው አንዳንድ ሰው በትንሽ ይማራል አንዳንድ ሰው ብዙ ይማራል ያ 10 ቀን በጣም ብዙ ነገር አስተምሮኛል አንቅቶኛል በያሰባለሁ ነው በብቻኝነት እግዚአብሔር የሰጠኝ ጊዜ ነው ብዬ ነው ማሰብ እሺ ወደፊት አብረን ስናረጅ አስበከው ታቃለ ስናስተስበውስ እንዴት ነው የሚታየክ ወደፊት አብረን ስናረጅ አስበከው ታቃለ እና ደግሞ ስታስበው ምን ነው የሚታየክ ነው እናንተ ስናረጅ ምን ልናረግ እንችላለን ኢማጂን ዩም አማቃቸው ቲክቶክ ላይ ነበር አርጅተው ነው የተሰጠው አርጅተንም በቃ ፍቅራችን እንደዛው የሞቀ ሆኖ እና አብረን ጊዜ ያው ልጆቻችን አይኖሩም ያው ስናረጅ አንደኛ አግብተው እኛ ተሰናቸው እንደወጣን እነሱ ተወጣሉ ስለዚህ በቃ እናንቺ ፈያል ምን ነው ይሰኛ ለሀገር ሀገር እየዞር አዎ የሆነ የሚያምር ቦታ ላይ ምናምን ጋቢያችን ለብሰን ቻልቲ ቻልቲ ትንሽ ተጠራጥላለች እሺ ጊዜን መመለስና መድገም ብቻ የምደኝ አብረን ያሳለፍነው ጊዜ እሺ ኢንጌጅመንት ነው አለልህም አለልህም ግን ለኔ በጣም ትልቁ ቀን የነበረው ያው ቀደም እንዳልከው አንተ ከስር ቤት ይወጣበትና የኔ ልደት አንድ ቀን መገጣጠሙ ነው ድብል ደስታ ደብል ደስታ እና ቀን ሙሉ ሳስበው የነበረው ወይ ዘወይ እንደማላከብረው አንተ እንደሌለ ምናምን ነበርና መሰራብ ያጅል እሺ ምን ሰምተሽ አጥያቂ ጊዜው መመለስና መድገም እና እንደደግመው ነው ያለው ኖ እንደዛ ሳይሆን በቃ ያቺ ሰዓት ብትደገም ሁሌ ምልበት ነው በጣም ደስ ማለት ደስታዬ እንትን አልነበረው ወደር አልነበረው ተነፋፍቀን ማታስቢ ታይም ያው እንደዛ ነበር እና ደግሞ ማታስበው ነገር ድንገት ሲሆን ከመፈታቱ በፊት ስራተ ገብርኤል አካባቢ ነበር የምሰራው ሰርቪስ ጋር ማለት ነውና ቤሎስ ኬክ ቤት አለና ሁሌ ይመጣል ከስራ በኋላ እኔ ኦልሞስት 1 ሰዓት 12 ተኩል ነው ከስራ መውጣው የለመርነው ነገር አለ ኬክ መብላት ከዛ ማውራት ከስራ ስወጣ ጓደኛው በጣም ፈልግሻለሁ ምን ኖረው ነገር አለ ሲለኝ በቃ ጭራሽ ቴንሽን ለቀቀብኝ በቃ አይፈታም ተብሎ ነው ምናም ብዬ ማለት ነው ከዛ አሻንጉሊት በጣም ነው የምወደውና በጣም ትልቅ ያሻንጉሊት መኪናው ራሱ አለ በቃው ናመቶ መሰራበት ቦታ ሰርፕራይዝ አደረገኝ እና በጣም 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 ነበር ደስ ያለኝ በጣም ደንግጬ ሁሉ አልሳኩም ነበር በቃ ደንግጬ ያዩት ነበር የምር አንተ ተፈጠረ ምናምን ቢ አብራት በላን ምናምን አሪፍ ጊዜ ነበር ያው የልደቴ ቀን ደሞ ኒንጃ ማለት ካስካውን ካሳለፍኳቸው የልደት ቀኖቼ ያ ለኔ በጣም ልዩ ነበር አይረሳኝም መቼም ለኔ እሺ ከኔ የምትወደው ትልቁ ባህሪ ምንድነው ትልቁ ባህሪሽ መጀመሪያ እንዳፈቅርሽ የሚያደርገኝ ማለትሽ ማለት ሳስብ ሪሌሽንሺፕ ሳስብም እንዳንቺ ፊቸር የሚያስብ ሴት ብርታት ብርቱ የሆነች ሴት ማለት ነው አይምሮ ላይ ይሄ ነበር አይ መጀመሪያ ቀን ነበር ባይ ዘ ወይ ሚስቴን እንደምትወኝ አወቅኩት ነገረሻል አፍሽ ሰው አፉን ሲከፍት ነው ውስጥ የሚታየውና
ሴት ሴት ስለሆነ ብቻ ሚስቴ ነው ልክ የሚባል ነገር አለና እቺ ልክ ነበርሽ እና ያኔ ስታወሪ በቃ ያለሽ ፊቸር ያለሽ ነገር ከፋሚሊዎች ጋር ያለሽ ያለሽ ህይወት ምናምን በቃ በጣም ብርቱ ሴት ስለነበር ቀጭ ሴት ባገባት እኔ ራሱ በቃ ወይ እሱን ማነትሽን በጣም ብርቱነትሽን በጣም ነው እንደ ካገምኩት በጣም ብርቱ ነሽ እውነት ቴንክ ዩ አመሰግናለሁ እውነቱ ስለዚህ ትልኝ ያ አንቺ ለኔ ብርታቴ ነሽ ሲለኝም ተሰማኝ ደስታ ነው ያ ደስ ብሎኛል እያወቀውም ቢሆን ስለራስ ጥሩ ነገር ሲነገር ደስ ይላል እሺ በልጅነትሽ ማድረግ ወይም መሆን የሚያስደስትሽ አሁን ጊዜና ሁኔታ ቢመቻችልሽ ማድረግ የምትፈልጊ ነገር እንደምን እጭቃ ማብቃት ነው ልጆኝ እኔ ደባልቄ ምን በለኝ በቃ አንዴ ዳንሱ ላይ አንዴ ቲያትሩ ላይ የሆነ አንዴ ነገር ላይ ምናምን ከዛ ደግሞ ዶክተር መሆንም ያምራይ ነበር ትዝ ይለኛል ግን ያው እንትን ደስ ይለኛል ይሄ አርት ሜካፕ ጥፍር ምናምን እነዛ ነገሮች ማለት እፈልግ ነበር ግን አንዳንዴ ፋሚሊ ደግሞ ትምህርት እንድትማራ ይፈልጋው ደግሞ እኔ ኮሌጅ በጨረስኩበት ታይም ከዚህ ፊትም ነገር ያለው እንደዚህ አልነበረም የተስፋፋ አልነበረም ይሄ ጥፍር ስራ ምናምን እና ግን ያን ታይም አንደኛ እንደዚህ ጥፍሬ ለሰላም ምናምን ቢሄድ የምችልበት ታይም አልነበረም እንደዚህ ጸጉር ቤት ወይ ምናምን እና ምድረው ማድረግ መሰለ የስ ሃይላንድ ቀቅዬ ምናምን ቆርጬ ሰራ ነበር በሃይላንድ ዩቲዩብ ላይ ቼ ማለት አዎ እና ቤት ማዘር ታውቃለች እንደውም ባለፈው ልማር ነው ምናምን ስላት በጣም ደስ ብሏት ነበረ እና እግዚአብሔር ይመስገን አሁን ትምህርቴን እጀምራለሁ አሁን ማለት ጊዜ ተመቻችቷል ያ እሺ የምትኮራበት አንድ የኔ ስኬት ምንድን ነው ብዙ ነው ስኬቶች ግን በጣም ማለት እኔ ፕራውድ መሆነው ብዙ ስኬቶችን አሳክተሻል ግን በቃ እኔ ላይ ያረክሽው ነገር እሱ ስኬታማ ሆኖ ሳይሆን ተጣበንት እኔ ላይ ሰራሽው ስራ ማለት እኔ የመረሽብኝ አመራር ምናምን በቃ ፕራውድ ያደርገኛል ሁሌ ቆሜ ብዬ ሳስበው እንደዚህ ስላልነበርኩኝ ቀደደቃለሁ ነው የምሬ ነው ይሄ ከልቤ ጌታ ሁሌ ሳስበው እኔ እንደዚህ አልነበርኩ እንደዚህ አይነት ህይወት የሚገባኝ ልጅ አልነበርኩ ብዙ ነገር ነበር ግን በቃ ያን ሁሉ ነገር አንተም ብለሽ ይሄን የመሰለ ነው ስለፈጠርሽ ከዘጠነኛ ክፍል ጀምሮ ታግሼ በጣም ብዙ ነገር የሚያቁኝ ያቁኛል ለዛ ነው ማለት እንደዚህ አይነት ሰው አልነበርኩ እሷ ብቻም ሳትሆን በቃ የጌታም ስራ አለበት ጌታ ራሱ አይወርድም ሰው ነው የሚሰጥክ ለአንተ ህይወት መቀየር ለምንም የሆነ ፐርፐዝ ለማድረግ ሰው ነው ለአንተ ጊፍት አድርጎ የሚሰጣት እና እግዚአብሔር ለእኔ ጊፍት አድርጎ ነው የሰጣት እሷ ለእኔ የሰጠች እና ሁሌ የነበርኩበት መንገድ ልክ አልነበረም አንዳንዴ የማሰባቸው እቅድ አለኝ ህልም አለኝ ምናምን ብዬ የማሰባቸው እና ከዛ በኋላ ምኖረው ህይወት አንድ አልነበረም የተራራቀ ነበረ ምናምንና ግን ብዙ ነገሮችን ላይን አስይዛልኛለች የሱ መስመር እንዲይዘው በጣም ብዙ ደግፋኛለች ከማይሆን ነገር አጥታኛለች እና በጣም ነው መውጣት እግዚአብሔር ለኔ ሰጠኝ ስጦታ ይናት እሺ ካኔጋ ከጓደኛ የፈለጠ መሆን እንደምትፈልግ ያሰብሽው ወሽ በቃ እኔ እንዳፈቀርሽ የተሰማሽ ያው መጀመሪያ ወድህ ነበር ከዛ በኋላ ደግሞ ነገሮች አለ አይተው ነበር አይደል ከዛ ግን እንጃ ገና የመጀመሪያ ቀን ስናወራ በጣም ደስ ብለኸኝ ነበር ይሄ ፍቅር ነገር ባይሆንም ደስ ብለኸኝ ነበር የፍቅር እንትን ነው ምንድነው መሰለ አለ እኮ ስሜቱ ግን ያ ስሜት አንተ ጋር እንደነበረ እርግጠኛ መሆን አልቻልኩም ነበር አይደል በወቅቱ ምክንያቱም አንተ መሰጠኝ እኔ እኮ ከአምስት አመት ከስድስት አመት በኋላ ነው የፍቅር ግንኙነት መጀመረው አይደል ሴት ልጅ ምትጎትት ነበር የሚመስለት ተዝካለ
ካላማ ምናምን የምትጎትት ነበረ ይመስልህና ያን ነገር ደግሞ እኔ በጣም በላሲ ዞይ ነበረ ማለት እንድታፈቅረኝ ለማድረግ ያው ብዙ መስዋዕትነት ከፍያለሁ። ግን የልደት ቀን ይመስለኛል ላይክ መጥቼ ከዛ በኋላ አብረን ራት በልተን ጊፍት ሰጥቼ ምናምን ከዛ እሺ አሁን ስምንት አስባለ ምናምን ብዬ ምንም አላስብም ነበር ያልከኝ። ከዛ ግን የዛን ቀን ውስጥ ገብቼ አልቅሻለሁ። በቃ አይሆንሽም በቃ ተይው ምናምን ነገር ብያለሁ እና ያኔ ነው በደንብ ማፍቀርሽን ያውቃሽ። አንዳንዴ ሰዎች ስለ ፍቅራቸው ሲናገሩ ቃላት ያጥረኛል ምናምን ሲሉ እንዴ ለምን ምናምን እላለሁ፣ ግን እውነትም ቃላት ያጥራል። አንዳንዴ በጣም ስለምትወደው ሰው መናገር በምን አይነት ቃላት ነው እሱ መካብ የምችለው ብለህ ስለምታስብ ያጥራል። እና ማፍቀሬን ያው እንዲህ አልነግርህም፣ በተግባር እያየኸው ነው ብዬ ነው የማስበው። የዛን ቀን ምን ሆነ መሰለ፣ በቃ እኔ ስጦታ አዘጋጅቼ ከሳምንት በፊት ምናምን አገኘሁት። ሁሌ የምንገናኝበት ካፌ ነበርና ሄጄ መጀመሪያ ነው እኔ ቀደም ነው የደረስኩትና ሄጄ በእናታችሁ በቃ ሰርፕራይዝ ማድረግ ፈልጋለሁ ኬክ እንደዚህ እንደዚህ ምናምን ብዬ ነገርኳትኝ ለእሷ ስለልጅቷና ከዛ እሺ ያለችኝ በጣም ደስ ብሏት ምናምን ነበር ስታግዘኝ ነበረ። እዛ እራት በላ እራት ከበላን በኋላ በቃ ይሄ ነው ልደት ጊፍት መስጠት አልችልም ምናምን አልኩትኝ ማለት ነው። እና ይሄ ራሱ በቂ ነው ምናምን አለኝ። ከዛ በኋላ ትንሽ ቆይቶ ኬኩ መጣ፣ ከዛ ጊፍቱ መጣ ማለት ነው። እና ያን ልክ ባይብሉን ሲሰጠው በጣም ነበር ያለቀሰው ምናምን፣ እኔም ደነገጥኩ። ከዛ አወራን፣ ምንድን ነው ሀሳብ ንገረኝ፣ ያው እንገናኛለን ግን አሁን ለሚያየን ሰው እኮ ፍቅረኛሞች ነው የምንመስለው ምናምን፣ ስንሄድ መንገድ ላይ ተቃቅፈን ነው የምንሄደው ምናምን፣ ግን ምንም የለም። ያው እኔ ደግሞ ቀን በቀን ሳገኘው እየወደድኩት ነው የመጣሁት። እሱ ግን ምንም አያሳየኝም ነበር ምንም። ከዛ በቃ ምንድን ነው ሀሳብህ ንገረኝ ምናምን ስላ ምንም ሀሳብ የለኝም በቃ እንደነገርኩሽ ነው ሀሳቤን አልቀየርኩም ምናምን አለኝ። በቃ ሴት ልጅ እኔ ፍቅረኛ ከያዝኩኝ ከአላማዬ እንትን የምትል ምስጎስተኝ ነው ይመስለኝ ምናምን አለኝ። ቀምባይን እንደምንም ተቆጣጥሮ ቤት ስገባ አለቀስኩ። አሁን ነበር የተናደድኩት። ከኔ ጋር የፍቅር ግንኙነት ለምን በፍቅር ግንኙነት መቆየት አስቸጋሪ ጎኑ ምንድን ነው? አስቸጋሪ ጎን ይሄን ያህል አስቸጋሪ ጎን ብዬ የማስበው ነገር የለም። ግን እንደ አስቸጋሪ ሳይሆን ይሆናል አንዳንዴ ሪሌሽንሽፕ ላይ ፐርፌክት የሆነ ሪሌሽንሽፕ የለም። የሁሉም ሰው ህዝብ እኔ እንዳለ ካሜራ ላይ መጥቶ ቅርጽ ይሰራል እንጂ ፐርፌክት የሆነ ሪሌሽንሽፕ የለም። ግን እንትን ከምንላቸው ሪሌሽንሽፖቹ የፍቅር ጊዜያችን የምናሳልፈው ነገራችን በጣም ስለሚበዛ እነዚህ ነገሮች ኖቲስ አላረጋቸው። ያው አንዳንድ የምናደድበት ምናምናም ነገር ሊኖር ይችላል። ግን ይሄን ያህል እንትን ብሎ ማስታወሰው ኖቲስ ማድረገው ነገር የለም። በሚቀጥለው አምስት ዓመት እንድናሳካ የምትፈልጊው አንድ ነገር ምንድን ነው? የሚቀጥለው አምስት ዓመት የስ ፋይቭ ይርስ ሀብታም መሆን ኔ ይወል ሀብታም መሆን ነ ለመሰለ እና ደግሞ እንሆናለን። በጣም አሁን ያለንበት ደረጃ ላይ አልነበር ማለት ሁለታችንም እድገታችን ሁሉ ጊዜ እየጨመረ እና እያስደነቀ ከኛ አልፎ ደግሞ ቤተሰብ ጓደኛ የሚያቀን ሰው ይደነቃል። በትንሽ ጊዜ ውስጥ ለውጥ ስላለ ላያችን ላይ ስለሰራን ብዬ አስባለሁ። ደግሞ ያ የመጣው እኔም አንተም ስለምንሰራ አላማ ስላለን ነው አይደል? ስለዚህ አሁንም አላማ አለን እና ደግሞ እናደርገዋለን። እሱ ከፍቅር አንጻር ከኔ እና አንቺ ህይወት አንጻር በአምስት ዓመት ውስጥ ታርጌት የምናደርገው አንድ ነገር ያው አግብቶ ልጅ መውለድ ነው። አምስት ዓመት ከሆነ አግብቶ ልጅ መውለድ ነው። እሺ፣ ጉድ ጃብ። እሺ፣ በጣም የምትወደው እኔ የሰጠው ስጦታ ምንድን ነው? በጣም የምትወደው እኔ የሰጠው ስጦታ ባይብል እና ሁለት ነው። አንድ ባይብል እና ሁለቱም የተሰጠኝ ስጦታዎች አንደኛው ባይብል አንደኛው ኢየሱስ የሚል ነው። እና ሁለቱንም ስቀበል አልቅሻለሁ።
ብታምኑ ባታምኑ ማለት የኖርኩት በመረት ነው። ከእግዚአብሔር ነው በመረት ያኖረኝና የኢየሱስም ሲነሳ አልችል ማለት በቃ አልችል በጣም ግራጉኔ ነው ጉድለቴ ነው ነው ማለት የሆነ ምንም እንደ ዓለም ብንጨማለቅ ምንም ባጠፋ ምንም ሰው እንደማይንጀጅ ቢያደርገኝ አንድ አምላክ አለኝ የሚወደኝና እሱ ኢየሱስ ይባላልና በቃ አልችልም በቃ ስለሱ ሲወራ ስለሱ ሲነሳማ አልችልምና በማልችለው ጎኔ ነው የመጣችሁና ልኬ ነሽ ያልኳትም ለዛ እና መሪ ህይወቴ ምሱ ስለነበረ ቀንዘ አይነት ስጦታዎች ሙር በቃ ኢንትረስትድ ያደርጉኛልና ለዛ ኢሞሽናል ሆኜ ነው አክሴፕት ያደረኩት። በጋራ እንድናሳካው የምትፈልግ አንድ እንደላ እኔ እናንተ በጋራ እንድናሳካ የምትፈልግ ህልም እሺ አውርተን እናቃለን አይደል? አንድ ላይ ሆነን ምን ሰራውን ስራ እናወራለን እኮ። እኔ እግዚአብሔር ብሎ ሜካፑን ጥፍሩን ምኑን እምሰራ ከሆነ አንተ ደግሞ ስቱዲዮን ስትከፍት ኮላቦሬት አርገን ስለዚህ ፉል ፓኬጅ እናደርጋለን። ዲኮርም ያለው በቅርቡ ጠብቁን። እዚህ አጋጣሚ እግዚአብሔር ይጨመርበት ግን ትልቁ ነገር እሱ ነው። የኛ ግንኙነት ከሌሎች ግንኙነት ይበልጥ እንድትወደው ያደረገ አንድ ኳሊቲ ምንድነው? በእንት ከሌላ ግንኙነት ጋር አላወዳደረው ኳሊቲም አይሰጥ። የሰው ሪሌሽንሺፕ ከሰው ሪሌሽንሺፕ አይወዳደር። የምንወስደው ነገር ካለ እንወስዳለን እንጂ ግን በቃ የኛን ልዩ ያደርጋል ብዬ ማሰበው ለኔ ልዩ የሆነው በቃ ለኬ ስለሆነሽ የኔ ስለሆነሽ እነሱ ነው ለክክ ለዛ ታም ዶዶ ሚያረግ ግን አብራራልኝ ሁሌ ለብሮ ለኬ ነሽ የምትለኝ ምን መሰለሽ? ሰው ብዙ ሳይቀር የፍቅር ግንኙነት ደግሞ እንዴ ስለተዋወቅሽ ምናምን ይሆናል ውስጣችን የሚነግረን ነገር እና ለይ ሳገኝሽ እኔ ሳወራሽ ምናምን ከኔ ጋር ያለሽ እንትን ካዘሲም ነው ለኔ የሚሆን ነው ቀለኔ ማስባት አይነት ስለሆንሽ ቀልኬ ነሽ ካንቺ እጪ በቃ ብዙ ነገር ነው ሴቭ ያደረገችልኝ እሷ ገንዘቤንም ጊዜንም ብዙ ነገር ነው ሴቭ ያደረገችልኝ እሷ እሷን በማግኘቴ ምክንያት ከነበረኝ ላይፍ ዲፈረንስ ይሆናል ላይፍ ነው ያለኝ ብዙ ነገር ራሴ ላይ ትኩረት እንዳደረግ ቤቴ ላይ ትኩረት እንዳደረግ ስራ ላይ ትኩረት እንዳደረግ በጣም ብዙ ነገር ቼንጅ አድርጓለች እሷን በማግኘት ይድልኛል ዛሬ አንተም አጠራኝ ነበር ሰባት እሺ እስካሁን ያላደረግነው ግን እንድናደርገው የምትፈልጊው አንድ ነገር ምንድን ነው? እስካሁን ያላደረግነው ግን እንድናደርገው የምፈልገው አንድ ነገር ትጠቅምሻለች እቺ ነገር ብታስቢያት። ብዙ ነው ብዙ ነው። እሺ ምን ነው አንድ ምረጭ። አይ ያው ካንተ ጋር እኔ የትም ብሄድ ብዙ ቦታዎች መሄድ ፈልጋለሁ እና ግን አንድ ነው ግዴታ አንድ ነው መሆን ያለበት ካንተ ጋር ግዴታ አንድ ማድረግ ፈልገው ነገር ስካውን አርገን አናቀም አርገን ነው ከሀገር ወጥቶ መዝናናት ነው ይሳካል ጠብቃለሁ በቅሩ ያዝብሽ። ከሌላ ሰው ሳታገኝ ከኔ ብቻ ያገኘኸው አንድ ነገር ምንድነው? ወይም ደግሞ እኔ ጋር ብቻ ያገኘኸው ሌላ ቦታ አለ እኔ ጋር ብቻ ያገኘኸው ነገር ምንድነው? ከሌላ ሰው አሁን ከዚህ በፊት ከነበረ ነገር ነው ይችላል ነው አይክ መረዳት ሲመስለኝ ሌላ ሰው እንዳንቺ ይተረዳኝል ቢያስባል እኔ ተረዳሽበት መንገድ ከሌላ ሰው ፍጹም ይለያል። መረዳት በምን አይነት መልኩ ማለት? አሁን እናት የምትረዳ አረዳድ አለ፣ ጓደኛህ የሚረዳ አረዳድ አለ። ከዛ እኔ ደግሞ ስረዳ በምን አይነት መልኩ ተረዳው እና ተለየው ከሌሎች
እናቴም ባልተረዳችኝ ጓደኞቼም ናቸው ያልተረዳችኝ። እሺ እኔ እናቴን የሚያውቁ ሰዎች ሁሉ ያልተረዱኝ መረለ ስለተረዳሽ ማለት እንዴት መሰለሽ፣ አንዳንዴ እኛ ሰዎች እንትን እንፈልጋለን፣ ሰው እንዲረዳ እንፈልጋለን። አንዳንዴ እኛ የሆነው ነገር ስለሆነ ሰው እንዲረዳ እንፈልጋለን። እና እሱን መረዳት አግኝቼዋለሁ ከአንቺ። በቃ ምንም ነገር ባረግ ባህሪም ከባህሪም አንጻር ከብዙ ነገር አንጻር ከፊቸር አንጻር በጣም ብዙ ነገር ትችያለሽ። ማንም ሰው አይችለኝም፣ ያው እናቴ ትችለኛለች። ግን ከእሷ ያለፈውን መሻሌ ሳልሽ በእሱ በጣም ትለይብኛለሽ። ሳልሰለች ነው የምረዳህ ነው አይደል? ዋናው ፖይንቱ አይመስለኛል። እውነት ነው። እሺ የመጨረሻ ጥያቄ ቻድግ ጥያቄ ናት። ስለኛ ትልቅ ተስፋ የሚሰጥሽ ምን ነገር ምንድን ነው? ስለኛ ትልቅ ተስፋ የሚሰጠኝ ነገር ተስፋ ይገብሰው ያው እንዴት ከባድ ነው ትንሽ እንዴት ላስረዳ። ስለኛ ሪሌሽንሽፕ ስታስቢ ምን ተስፋ ይፈጥሻል? ስለ ፍቅራችን ስለኛ ሳስብ የሚሰጠኝ ተስፋ ነው። ግንኙነታችን ለእኔ የሚሰጠኝ ተስፋ ወይ አባቴ ከባድ ነው ዲግ መልሽ አለበለዚያ ተስፋ አይሰጥም ብያቸው። አይደለም ተስፋማ አለ ማለት አሁን እንዴት መሰለ፣ ያው መስራታችን እንዳለ ሊቀልብኝ ነው። ስራ መስራታችን ተስፋችን ነው ልልህ አልችልም። ተስፋችን ያው እግዚአብሔር ነው ለኔ በቃ። ይመች በቃ ዘጋሹ ትልቁ ማለት መልሰሽ። ወዳጅ ካርድ አልተለመደም እኛ ሀገር ላይ፣ እንደዚህ አይነት ነገሮች አልተለመዱም። በተለይ ለካፕል በጣም በቃ ለካፕል ብቻ አይደለም እውነት ብለ ባልና ለሚስትም ፍቅር ያድሳል። ጥያቄዎቹ ፍቅር ያድሳሉ። ነገሮችን ወደኋላ መለስ ብለህ እና እንድትደናነቅ፣ ወንድ ልጅም ሚስቱ ስታደንቀው ደስ ይለዋል፣ ሴት ልጅም ባሏ ፍቅረኛዋ ሲያደንቃት ስለ እሷ ሲያወራ ያለ ነው በቃ ውስጣችን ያለ ነገር ነው። እና በጣም አሪፍ ነው፣ ተመችቶኛል፣ በጣም ወድጀዋለሁ። አዎ አዎ በደንብ አደርገዋለሁ። እኔም ቤት ወስጄ የቀሩትን ጥያቄዎች እጠይቀዋለሁ ማለት ነው። ቴንክ ዩ። በጣም አሪፍ ነገር ነው፣ አልለመድነውም። እንደዚህ ነገር የተለመደ ነገር አይደለም። እና ግን ምን እንደው ታውቃለህ፣ በእውነት ማንም ሰው እንደዚህ ተጠያቁ አያውቅም። ብዙ ነገር አለው እዚህ ጋር፣ ባክ ላይፍ አለው፣ ፊውቸር ላይፍ አለው፣ ናው ላይፍ አለው። እና አሁን ያለንም የወደፊታችንንም የኋላችንንም ዞር ብለን ማየት እንችላለን። ሰጀስት አደርጋለሁ ለሰው የማደርገው በቃ የምር ሚስቴ ናት ብለህ የምታስብ ከሆነ ወይ ደግሞ አንቺ ባሌ ነው ብለሽ የምታስቢ ከሆነ ማወቅ አለብሽ በቃ ስለሱ። ቁመናው ብቻ አይደለም እና ይሄ በጣም ብዙ ነገር ይዟል እና እኔ በጣም ወድጄዋለሁ። እና አንዳንዴ እስካሁን ራሱ ተጠያይቀን የማናውቃቸውን ጥያቄዎች ሰምቼበታለሁ እና አስደንግጦኛል። ግን በጣም አሪፍ አላቪት ቤት ሄደን እንሞክረዋለን።